ገንዘብ ከወኪል ወደ ወኪል ማስተላለፍ የፓርትነር መተግበሪያ በመጠቀም በአንድ ዋና ወኪል ወይንም ማስተር ኤጀንት ስር ያሉ ወኪሎች እርስ በርስ የገንዘብ ልውውጥ ማከናወን ይችላሉ። ነገር ግን አንድ ወኪል በሌላ ዋና ወኪል ስር ካሉ ወኪሎች የገንዘብ ልውውጥ ማድረግ አይቻልም። ከኤጀንት ወደ ኤጀንት ገንዘብ ማስተላለፍ በመንፈልግበት ጊዜ መጀመሪያ ኤጀንት ትራንስፈር የሚለውን ይጫኑ። ቀጥሎ የሚያስተላልፉለትን ወኪል መለያ ቁጥርና የሚላከውን የገንዘብ መጠን በማስገባት ኔክስት የሚለውን ይጫኑ። ቀጥሎ ፒን ኮድ ያስገቡ። ከዚያም ፊኒሽ የሚለውን ይጫኑ። ከዚያም በሚመጣው ገጽ ላይ መረጃውን አረጋግጠው ኮንፈርም የሚለውን ይጫኑ። የተሳክቷል መልእክት በመተግበሪያው ላይና በአጭር የጽሑፍ መልእክት ይላክልዎታል።